ከጥፋት ጉድጓድ ውስጥ ከረግረግ ጭቃ ያወጣል። እግሬን በድንጋይ ላይ አቁሞ ያጸናኝ በምክሩ ደግፎ በሕይወት ያኖረኝ ከክፉ ፍላጻ በጆ ነፍሴ እግዚአብሔር አምላክ ነውና ስገድለት መሐሪው ጌታዬ ምስጋና ይብዛለት በሕይወቴ ሁሉ እኔም ልገዛለት ቸርነቱ ልገር ምሕረቱን ልዘምር ቅኔ ልቀኝለት ድካምን ሕማምን ቁስልን ስብራትን አይቶ ዘመድ ርቆ ሲቆም ኢየሱስ ተመግቶ በፍቅር አክሞ ሕይወትን ያድሳል ለውለታው ምላሽ ከቶ ምን ይገኛል። እልልታ አለው ጭብጨባ አለው ለጌታ ba
ቋሚ ፕሮግራሞቻችን ዘውትር ሮብ ከ11 ሰዓት ተኩል ጀምሮ ህይወት ተኮር የሆኑ ትምህርቶችን የምንማርበት ድንቅ የትምህርት ጊዜ፣ ዘውትር አርብ ከ4 ሰዓት ተኩል ጀምሮ ልዩ የሆነ የፈውስ የነጻነትና የተአምራት ጊዜ። በዚህ ፕሮግራም ላይ በተለያዩ ህመም ውስጥ ላሉ፣ በአጋንንት ስርዓት ውስጥ ላሉ ልዩ የሆነ እጅ መጫን የጸሎት ጊዜ ይደረጋል። እንዲሁም ዘውትር እሁድ ከ4 ሰዓት ተኩል ጀምሮ ልዩ የሆነ የአምልኮ ጊዜ። በእነዚህ ፕሮግራሞች ላይ በመገኘት የእግዚአብሔርን ጸጋ ይካፈሉ። ይሰራል፣ ሰርቶም ያሳያል።
ጌታ የተባረከ ይሁን። የያዋን ሰራዊ ታድሶ ቤተክርስቲያን አዲሱ የማምለኪያ ቦታ ከጎፋ አደባባይ ወደ ጀርመን አደባባይ ሲሄዱ አስፓልት ዳር ያለ ቦታችን ነው ያለነው። ኢየሱስ ክርስቶስ ጌታ ነው። ወይም ደግሞ ከጀርመን አደባባይ አቀበቱን ወደ ጎፋ አደባባይ ሲመጡ አስፓልት ዳር ያለ ትልቅ እልፍ ቦታ ታገኛላችሁ። በዚህ ቦታ መጣችሁ መጠቀም ትችላላችሁ። እንደገና ይሄን አድራሻ መናገር ፈልጋለሁ። የያዋን ሰራዊ ታድሶ ቤተክርስቲያን አድራሻ ከጎፋ ወደ ጀርመን አደባባይ ሲሄዱ ቁልቁለቱን እንደወረዱ አስፓልት ዳር ያለ ወይም ደግሞ ጀርመን አደባባይ ወደ ጎፋ ሲሄዱ አስፓልት ዳር እንገኛለን። ወዳችኋለሁ። አምላኬ ይባርካችሁ።